የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ የውጭ ጉዳይ ሚኒስቴር መስኮች ስለተከናወኑ ነጥቦች ማብራሪያ ሰጥተዋል። በማብራሪያቸው በሙኒክ ስለተደረገው የ58ኛው የጸጥታ ጉባኤንም አንስተዋል። በዚህ ጉባኤ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንደተሳተፉ የተገለጸ ሲሆን በጉባኤው ላይ የኮሮና ቫይረስ ወረርሽኝ፣ የአየር ንብረት ለውጥ፣ ሙስና፣ ሽብርን መዋጋት የተመለከቱ ጉዳዮች ስለመዳሰሳቸው ተጠቅሷል። ይሄ የሙኒክ ሴኩሪቲ ኮንፈረንስ የተነጋገረባቸው አጀንዳዎች መካከል የፓንዳሚክ በሽታ ጉዳይ በተለይ ኮቪድን ይመለከታል። በተለይ የአየር ለውጥ እና ተዛማጅ ጉዳዮች አየር ለውጥ የሚያስከትላቸው ችግሮች ማለት ነው። በሙስና ረገድ ያሉ ተግዳሮቶች፣ ሽብርን ለመዋጋት ዓለም አቀፍ ድጋፍ እንደሚያስፈልግ ለምሳሌ በአፍሪካ ቀንድ በሶማሊያ ውስጥ የአሚሶም ፕሬዘንስ ሽብርን በማስወገድ ረገድ የሚኖረው ሚና ተነስቶ ነበር ማለት ነው። በሙኒክ የጸጥታ ጉባኤ ላይ በ2019 እንደ አውሮፓውያን አቆጣጠር የተቋቋመው የቀይ ባህር አዋሳኝ ሀገሮች የፈጠሩት የቀይ ባህር ፎረም ላይ ኢትዮጵያ ለመካተቷ ቅር እንዳሰኛቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ስለመግለጻቸው ቃል አቀባዩ አስገንዝበዋል። በ2019 የቀይ ባህር አዋሳኝ ሀገሮች የፈጠሩት ሬድ ሲ ፎረም የሚባል አለ። ይሄ መድረክ ኢትዮጵያን ያገለለ መድረክ ነው። ኢትዮጵያ ያለችበትም ከዚህ መድረክ ኢትዮጵያ መገለሏ ተገቢ አይደለም የሚል አቋምም እንደዚሁ ተራምዷል፣ በእኛ በኩል ማለት ነው። ኢትዮጵያ በቀይ ባህር ፎረም ላይ ከሊቶራል ስቴትስ እኩል ጉዳይ አላት። እዚህ ቀይ ባህርና ቀንድ አፍሪካ አካባቢ ያሉ ጉዳዮች ኢትዮጵያንም የአካባቢው ነገሮች ኢኳሊ የሚነኩ ነገሮች ናቸው፣ የሚመለከቱ ጉዳዮች ናቸው። የአሜሪካ ሕግ አውጭ ምክር ቤት በኢትዮጵያ ላይ ኤችአር 6600 አንቀጽን ለማስተላለፍ እየተወያየበት ይገኛል። በመሆኑም ኢትዮጵያ ይህንን ረቂቅ ውሳኔ ከጠረጴዛ ላይ ለማስነሳት ምን አይነት እንቅስቃሴ እያደረገች ነው ተብለው የተጠየቁት አምባሳደሩ ተከታዩ ምላሽ ሰጥተዋል። የአሜሪካ ኮንግሬስ ውሳኔ ላይ ምን እየሰራችው ነው? ቤዚካሊ ቅድም አሁንም ብየዋለሁ፣ የውሳኔው ይዘትም በአጠቃላይ የተመለሱትን ጥያቄዎች ነው ዝም ብሎ የሚያነሳው። የሰብአዊ መብት ጥሰትን በሚመለከት የተባበሩት መንግስታት ድርጅት የሰብአዊ መብት የሰዎችና የሰብአዊ መብት ኮሚሽንን ያሳተፈ የኢትዮጵያን የሚመለከተውን አካል ያሳተፈ ምርመራ ተደርጓል። የኢትዮጵያ መንግስት ችግር የለውም እዛ ላይ። የሰብአዊ ተራድኦን መድረስን በተመለከተ እንቅፋት አልፈጠረም የኢትዮጵያ መንግስትና ምንም ችግር የለም። ከዛም አልፎ አሁን በሀገሪቱ ውስጥ ሲያናቅሩ የነበሩት ልዩነቶችን በሰላም መንገድ ለማስወገድ ሁሉ አቀፍ ዲያሎግ አመቻችቷል። ኮሚሽነሮች አሁን በቀደም በፓርላማ ጸድቋል፣ ወደ 11 የሚሆኑ። ስለዚህ በኢትዮጵያ መንግስት በኩል ለሰላማዊ ጥረት ስካይ ዘ ሊሚት አብዛኛውን ነገር እያደረገ ነው ያለው ለማለት ነው። ኢትዮጵያ አሁንም በታላቁ ህዳሴ ግድብ ግንባታ ዙሪያ ተጨባጭ ስምምነት ላይ እንዲደረስ ቁርጠኛ እንደሆነች አምባሳደር ዲና ጠቁመዋል። ሁሉም የተፋሰሱ ሀገራት አሸናፊ የሚሆኑበትን የመፍትሄ ሀሳብ እንደምትከተልም አስረግጠዋል። ገና ግድቡ ዴይዋን ሲጀመር የዛሬ 10 ምናምን ዓመት በፊት ኢትዮጵያ የታችኞቹን ተፋሰሱን ሀገሮች የመጉዳት ፍላጎት የላትም የሚለውን ነገር 1001 ጊዜ ነው የምንደጋግመው የነበረው። አሁንም ይኸው ነው። ይህ የሚያዘው ውሃ እንደውም ግድቡን ተርባይኑን መጥቶ እንዳለ ወደ ታች ይሄዳል ነው። ኤክስፐርቶቹ በዚህ ጉዳይ ላይ እውቀት ያላቸው ሰዎች እንደው የሚሉት ጠቀሜታ አለው ለታችኞቹ ተፋሰሱ ሀገሮች የሚል ነው። ይሄ ከሃይድሮ የመነጨው ጤናማ ነው፣ በርካሽ፣ ግብጾችም ሱዳኖችም ከዚህ ተጠቃሚ ሊሆኑ ይችላሉ። ስለዚህ ለእነሱም ይጠቀማሉ። ዊን ዊን ነው ስንል የነበረው ለዚህ ዊን ዊን ማለት ሁሉም አሸናፊ የሚሆኑበት በእኛ ሴናሪዮ ውስጥ ዊን ሉዝ የለም፣ ሉዝ ሉዝ የለም፣ ዊን ዊን። በሳውዲ አረቢያ በችግር ላይ የሚገኙ ዜጎች ወደ ኢትዮጵያ ለመመለስ በውጭ ጉዳይ ሚኒስቴር የሚመራ ብሔራዊ ኮሚቴ ከባለድርሻ አካላት ጋር ወደ ትግበራ መግባቱም ተነግሯል። ሳውዲ ዜጎቻችንን ለማስመለስ እዚች አዳራሽ ውስጥ አንድ የኦፕሬሽን ኮሚቴ በውጭ ጉዳይ ምክትል ጠቅላይ ሚኒስትር የሚመራ ባለፈው ሳምንት ከተለያዩ ሴክተር መስሪያ ቤቶች ጋር ተገናኝተን እዚሁ ውይይት ተካሂዷል። ኦልሬዲ ዝርዝር ስራዎች
እየተሰሩ ያለበት ሁኔታ ነው። ዛሉትን ዜጎችን ለመታደግ ማለት ነው። በአምባሳደር ዲና መግለጫ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን የተመራ ልዑክ በፓኪስታን ጉብኝት ማድረጉም ተካቷል። በሁለትዮሽ ግንኙነት ዙሪያ ስለመመካከሩም እንደዚሁ ተመላክቷል። ሌላኛው ጉዳይ አምባሳደር ሬድዋን ሁሴን በፓኪስታን ኢትዮጵያ አምባሳደር እንዲኖራት ፍላጎት እንዳላቸው ማንሳታቸውም እንዲሁ ተመላክቷል።